ወንጀል እየተሰራ ልጆቹን ወንጀል እንዲሰሩ መላክ ማለት ይሄ ምንኛ ማሰብ ነው? አንተ አሜሪካ የማያደርጉትን እንዴት ኢትዮጵያ እንዲደረግ ያዛል? እሱ አሜሪካ ላይ ይህንን ነገር አይፈጽምም። እንዴት ኢትዮጵያ ላይ ይህንን አድርግ ብሎ ያዘዋል? ይህንን አድርጉ፣ ይህንን ስሩ። እንዴት ወንጀል እንደሆነ እያወቁ አይደል እንዴ? መንግስት እንደዚህ በቀላል ኢህአዴግ እንደዚህ የሚወድቅ ቀላል ነው? ሰላም ህገ መንግስት ናት። ኢህአዴግ ማለት ብዙ ነገር እየሰራ ያለ ነው። ወደ ልማቱ ሄድ፣ ወደ ሰላም አስከባሪ ሄድ፣ በሁሉም ቦታ አለ። እንዴት አንተ በድንጋይ ወሩረህ ልጥልለት ይጥልልኛል ብለህ ታስበዋለህ? ወጣቱ ምንኛ ነው የምታስበው? ነው እንደ ሚዲያ ልታሳድግና ብር ልታከማች ነው በእነሱ ደም የምትቀልደው? ያ ቀልድ መሰለኝ፣ ቀልድ ነው እንጂ ይሄ ውጊያ ወይም መንግስት ለመጣል አይደለም። ደግሞ ህልም ነው፣ የህልም እንጀራ ማለት ነው። በህልምህ ነው እንጂ እየሰራ ያለው በእውንህ እንዳልሰራህ ነው። ልጅን ድንጋይ ወርውሩ ብለናል። ካንሰል ማስተር ፕላን የሚፈልጉትን ነገር እየታሰረ በህልምህ ነው እንጂ እየሰራ ያለው በእውንህ እንዳልሰራህ ነው። ልጅን ድንጋይ ወርውሩ ብላችሁ የምታዙ ማለት ነው። የመብት ጉዳይ ተጠየቅ። ማስተር ፕላን አንፈልግም። ቀረ ማስተር ፕላን፣ ካንሰል ማስተር ፕላን የሚፈልጉትን ነገር እየታሰረ ይፈታልን፣ ተማሪው ይፈታልን። ተማሪ ወንጀለኛ ላይሆን ይችላል። ተማሪ ወንጀለኛ ካልሆነ አይደል እንዴ መንግስት እንደዚህ በቀላሉ ይወድቅላቸዋል? ኢህአዴግ እንደዚህ የሚወድቅ ቀላል ነው? ከራሱ አልፎ ሰላም አስከባሪ በየዓለሙ እየላከ ያለ እኮ ህገ መንግስት ናት። ኢህአዴግ ማለት ብዙ ነገር እየሰራ ያለ ነው። ወደ ልማቱ ሄድ፣ ወደ ሰላም አስከባሪ ሄድ፣ በሁሉም ቦታ አለ። እንዴት አንተ በድንጋይ ወሩረህ ልጥልለት ይጥልልኛል ብለህ ታስበዋለህ? ወጣቱ ምንኛ ነው የምታስበው? ነው እንደ ሚዲያ ልታሳድግና ብር ልታከማች ነው በእነሱ ደም የምትቀልደው? ያ ቀልድ መሰለኝ፣ ቀልድ ነው እንጂ ይሄ ውጊያ ወይም መንግስት ለመጣል አይደለም። ደግሞ ህልም ነው፣ የህልም እንጀራ ማለት ነው። በህልምህ ነው እንጂ እየሰራ ያለው በእውንህ እንዳልሰራህ ነው። ልጅን ድንጋይ ወርውሩ ብላችሁ የምታዙ ማለት ነው። የመብት ጉዳይ ተጠየቅ። ማስተር ፕላን አንፈልግም። ቀረ ማስተር ፕላን፣ ካንሰል ማስተር ፕላን የሚፈልጉትን ነገር እየታሰረ ይፈታልን፣ ተማሪው ይፈታልን። ተማሪ ወንጀለኛ ላይሆን ይችላል። ተማሪ ወንጀለኛ ካልሆነ ተፈቶ ወደ ትምህርት ገበታው እንዲመለስልን ያ የመብት ጥያቄ ነው። ያንን መጠየቅ ይችላሉ፣ በህጋዊ ማለት ነው። ይሄ ይፈታልን፣ ይሄ ሰው ይፈታልን። መንግስት ወንጀሉን አይቶ ወንጀለኛ ካልሆነ ያ ሰው ይፈታል። ለምን መንግስት እንደውም ሲቀልብ እዳ ነው። እስረኛ ከሚቀልብ ምን ያደርግለታል? አስቀምጦ ከሚቀልብ ወጪውን አታስቡም እንዴ? እስረኛ መቀለብ ራሱ ኪሳራ ነው። ለሀገሪቷ ራሱ እድገት አያመጣም፣ ውድመት እንጂ። ስለዚህ ማለት ነው ወንጀለኛ ካልሆነ ይፈታል፣ ይፈታል በህጋዊ መንገድ። ግን ኢህአዴግን እንጥለዋለን በረብሻና በድንጋይ ወርውራ ብላችሁ ልጆቹን የምትልኩ መስሪ ብር እንዲሰጣችሁ የልጆቹን ደም እያሳያችሁ የወከባውን እያሳያችሁ ድንጋይ ሲወረወር በቃ ኢህአዴግ ልትወድቅ ነው እያልክ ከግብጽ ብር ለመብላት ከሆነ እንጂ መንግስት እንዲህ በቀላሉ ይወድቃል ብሎ ማሰብ አውቃችሁ ነው። ይሄ ጠፍቷችሁ ሳይሆን እርግጠኛ ሁኜ እያወቃችሁ ህዝብን ለማስጨረስ የተነሳችሁ